የአህጉርና ዓለም አቀፍ ተቋማት መቀመጫ የቱሪዝም ማዕከል የሆነችው አዲስ አበባ ከተማ የእንግዶቿን ብሎም የነዋሪዎቿን ሰላምና ደህንነት ለማረጋገጥ የሚያስችል የጸጥታ ስራ እየሰራች ይገኛል። የጸጥታ መዋቅሩና ህብረተሰቡም ተቀናጅቶ እየሰራ ባለው ስራ በከተማው የሚፈጸሙ ወንጀሎችን ቀድሞ መከላከል፣ ሲፈጸሙም እጅ ከፍንጅ የመያዝ አቅም እየጨመረ መጥቷል። ይህንኑ የወንጀል መከላከል ስራ ለማጠናከር ብሎም ከፊታችን የሚከበሩ የአደባባይ በዓላት ሃይማኖታዊና ባህላዊ ይዘታቸው ተጠብቆ እንዲከበር በሚቻልበት ዙሪያ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ከወንጀል መከላከል፣ ከማህበረሰብ አቀፍ የፖሊስ አመራሮች ባለሙያዎች እንዲሁም ከጸጥታ ባለሙያዎች ጋር ውይይት አካሂዷል። የከተማዋን ሰላም ዘላቂና አስተማማኝ ለማድረግ በትብብር መስራት ይጠይቃል የሚሉት የሰላምና ጸጥታ አስተዳደር ቢሮ ኃላፊዋ ሊዲያ ግርማ ናቸው። የአዲስ አበባ ድምቀት፣ የአብሮነት መገለጫ፣ የህብረ ብሔራዊነት ማሳያ የሆኑ የአደባባይ በዓላት ሃይማኖታዊና ባህላዊ እሴቶቻቸው ተጠብቀው እንዲከበርም የጸጥታ መዋቅሩ በየአካባቢው ህብረተሰቡን በማሳተፍ መስራት ይገባል ነው ያሉት። በዓሉን ሊታደሙ የሚመጡ ወደ ከተማችን የቱሪስቶች ሌሎችም እንግዶች እንደመኖራቸው መጠን በተለይ እነዚህ ሁለት በዓላት ሃይማኖታዊ ትውፊታዊ በዓላቸውን በጠበቁ መልኩ በደመቀና ባማረ የአብሮነት አንድነት እሴታችን መገለጫ ሆነው ከተማችን አዲስ አበባ የሰላም ተምሳሌት የህብረ ብሔር አንድነት መገለጫ መሆኗን አሳይተንበት የምናልፍ በዓል እንዲሆን ማህበረሰቡ የነቃ ተሳትፎ እንዲያደርግና እዚህም ያለ በየደረጃው ያለ አመራር በጋራ ህዝቡን እያቀናጀ እየመራ ባለቤትነቱ ጸንቶ እንዲቀጥል በማድረግ ረገድ ሚናውን እንዲወጣ ማድረግ ያስፈልጋል። አዲስ አበባ ከተማን የሰላም ተምሳሌት የማድረግ ጥረታቸውን አጠናክረው እንደሚቀጥሉ የተናገሩት የውይይቱ ተሳታፊዎች በየአካባቢያቸው የወንጀል ስጋት የሆኑ ጉዳዮችን ቀድሞ በመለየት ከህብረተሰቡ ጋር በመናበብ እየተሰራ መሆኑን ተናግረዋል። የተሻለ አደረጃጀት ፈጥረናል። በተለይ የሰላምና ጸጥታ ቢሮ ይህንን ከማቀናጀት አኳያ ከማደራጀት አኳያ የተለያዩ ማቴሪያሎችንም ድጋፍ ከመስጠት አንጻርም ብዙ እገዛዎች እያደረገልን ያለው ማለት አሁን ለምሳሌ የተደራጁ ዘራፊዎች አሉ። እነዛን የመያዝ ወደ ህግ የማቅረብ ሁኔታዎች፣ የመሰብሰብ ሁኔታዎች አሉ። ስጋቶችን በመለየት የስጋት ቦታዎችን በመለየት ምን ችግር አለ የሚለውን በመለየት የቅድመ ጥንቃቄ ስራዎችን እየሰራን እንገኛለን። ከዛ አንጻር ምንም አይነት የጸጥታ ችግር ይኖራል ብለን አላሰብንም። ጋራ እየሰራ ነው፣ በጥምረት እየሰራ ነው። ሸገር ሲቲም ከኦሮሚያ አጎራባች ዞኖች ጋርም በጋራ እየሰራ ነው። የተለያዩ ዝግጅቶች አድርገናል። እነኚህ ዝግጅቶች ምንድን ናቸው? የተለያየ ማህበረሰብ በማወያየትና በጸጥታ ስራ ላይ እንዲሳተፉ የማድረግ ስራ እስካሁኑ ቀን ድረስ ቀጣይን የሚቀጥል ሆኖ ስራዎች እየሰራ ነው ያለ ነው። ከወርሃ መስከረም አጋማሽ ጀምሮ የሚከበሩት የመስቀል ደመራና የኢሬቻ በዓላትም የከተማዋ ብሎም የሀገር ገጽታ መገንቢያ እንዲሁም የአንድነት ማንጸባረቂያ ሆነው እንዲከበሩ የድርሻቸውን ለመወጣት ዝግጅት ማድረጋቸውን ነው የፖሊስ አባላቱና የጸጥታ ባለሙያዎቹ የተናገሩት። የአደባባይ በዓል እንደመሆኑ መጠን ደግሞ ህብረተሰቡ ጋር የተያያዘ በመሆኑ ህብረተሰቡ ሚናውን የሚጫወትበትን መንገድ መፍጠር ነው በእኛ አሁን ያሰብ ነው ማለት ነው። ብዙ ከውጭ ሀገር የሚመጡ ቱሪስቶች አሉ ማለት ነው። ይሄ ደግሞ ለሀገራችን እድገት ነው። ይህ ቱሪስቶች እንዲመጡ ለማድረግ ደግሞ የእኛ በዓላቶች እሴታቸውን ጠብቆ እንዲከበሩ ማድረግ የእኛ ድርሻ ነው ማለት ነው። ህዝብ ለህዝብን የሚያገናኙና ህዝብ ለህዝብን የሚያቆራኙ ናቸው። በዓላቶቹ የዓለም መስህብም ናቸው፣ የዓለም ቱሪስት የሚስቡ ናቸው። እና ይህንን ባህል ስናሳልፍ እኛ በተሻለ በደመቀ መልኩ ልናሳልፈው ይገባል። በአብሮነት ማሳለፍ አለብን። በጋራ እንዲያከብሩ የማድረግ ከፖሊስ የሚጠበቅ ስራ ነው። ወደፊትም እኛን በዚህ ስራ በዚህ ልክ እንቀጥላለን ብዬ አስባለሁ።